ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች ይህ በሰላም ካቶሊክ ቴሌቪዥን ጣቢያ እየተሰናዳም ይቀርብላችሁ አውደ ቤተሰብ የተሰኘው ሳምንታዊ ፕሮግራማችን ነው። የፕሮግራም ክፍላችን ለቤተሰብ ህይወት ይበጃሉ የሚላቸውን የተለያዩ ፕሮግራሞችን እያሰናዳ ሁሉ ጊዜም ወደ እናንተ ወደ አድማጭ ተመልካቾቹ ይዞላችሁ ይቀርባል። በዚህ ሳምንት ፕሮግራማችንም በመንፈሳዊ ህይወታቸው በተለይ ደግሞ በመቁጠሪያ ጸሎት ህይወታቸው በቤተሰባቸው በጣም የሚወደዱና እንዲሁም ደግሞ በአዲስ አበባ ሀገረ ስብከት ምዕመናን ዘንድ ከፍተኛ ዕውቅና ያላቸው ከፍ ሲልም ደግሞ በቤተክርስቲያን አባቶች ዘንድ በጣም የተመሰገኑ እናትን ታሪክ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝናችሁ ሁሉ ጊዜም እንደምናደርገው ፕሮግራማችንን በቅዱስ ቤተሰብ ጸሎት እንጀምርና ተመልሰን እንገናኛለን። ቅዱስ ቤተሰብ ኢየሱስ ማርያም ዮሴፍ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ የኛ ቤተሰቦችም የአንድነትና የጸሎት ቦታዎች እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ ብዙ ቤተሰቦች ዳግመኛ በተበተን ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያገኙ። የናዝሬት ቅዱስ ቤተሰብ ሆይ የቤተሰብን ቅዱስነትና ክብርነት እንዲሁም በእግዚአብሔር ቅዱስ ያለውን ውበት እንደገና እንድና ጤና አድርጉን። ኢየሱስ ማርያም ዮሴፍ ጸሎታችንን ስሙ። አሜን። አድማሽ ተመልካቾቻችን የቅዱስ ቤተሰብ ጸሎትን አድርሰን ተመልሰናል። አሁን በቀጥታ ወስዳችሁ ወደ እንግዶቼ ይሆናል። እንግዶቻችን እንግዶቼ ጥሪያችንን አክብራችሁ ለዚህ ቃለ መጠይቅ ይሁንታ ሰጣችሁን እዚህ እንድንገኝ ስለፈቀዳችሁ በቤታችሁ ስለጠራችሁን እጅጉን አድርገን እናመሰግናችኋለን። እንግዲህ ወደ ጭውውታችን ከመግባታችን በፊት መጀመሪያ ላይ አጭር ትውውቅ ታደርጉልናላችሁ። ስለዚህ ማን እንደሆናችሁ ትነግሩናላችሁ። አባቴ ከርሶ ብጀምር ማን ልበል እርሶ? ኢሳያስ ተከ ይባላለሁ። የወይዘሮ ምህረት ባለቤት ነዎት? እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ከዛ አንዱ ከልጆች ልጀምር ከአቶች ልጀምር ወዴት ልሂድ? ከልጆች ልጀምር አይደለ? እንደዚህ ይሻላል። ትልቅ ማን ነው? እሺ፣ ሉሊያ ኢሳያስ ይባላለሁ። የወይዘሮ ምህረት የመጀመሪያ ልጅ ነኝ። የመጀመሪያ ልጅ? ሁለተኛ ይቀጥል? ሁለተኛ ልጅ አለ? ሁለተኛ አይደለም። እሺ፣ አዎ፣ ሶስተኛ ሶስተኛ አለች። እሺ፣ ከሶስተኛ እንቀጥል። እሺ፣ እሺ። እኔ ዶክተር ኒያት ኢሳያስ ይባላለሁ። የወይዘሮ ምህረት ሶስተኛ ልጇ ነኝ። እኛን አክብራችሁ እናታችንን አክብራችሁ እዚህ በመገኘታችሁ በጣም ደስተኞች ነን። አራተኛዋም የለችም በአጋጣሚ ውጭ ነች። እሷ የመጨረሻው ልጅ እኔ ደግሞ የቤቱ የመጨረሻ ልጅ ነኝ። የመጨረሻው የማማ የምህረት ልጅ ኤርሚያስ ኢሳያስ ይባላለሁ። ኤርሚያስ የመጨረሻ ልጅ ማለት ነው። በጣም ደስ የሚል ቤተሰብ ነው። በጣም ትልቅ ቤተሰብ ነው። እስቲ ደግሞ በዚህ በኩል ደግሞ እንግዶች አሉና ራሳችሁን እስቲ አስተዋውቁን። እሺ፣ እኔ ደግሞ መድህን ገብረሉን ይባላለሁ። የወይዘሮ ምህረት እህቴ የተላቅ ተላቋ ነኝ። እኔ ደግሞ የመጀመሪያ ነው ትርሱ? የምህረት ተላቅ ተላቅ ነኝ። የተላልቆች አሉ ከዚያ ከኔ በላይ ግን የምህረት የተላቋ ታላቅ ነኝ እኔ። እናመሰግናለን። ስለዚህ ስለመጣችሁ እዚህ እድል ስለሰጣችሁን ደግሞ በጣም እናመሰግናለን። አመሰግናለሁ። እኔ ደግሞ ሳባ ገብረሉል እባላለሁ። የወይዘሮ ምህረት የሶስተኛ ታናሿ ነኝ። በጣም ጥሩ። እንግዲህ ጨዋታችንን ለመጀመርና ስለ ወይዘሮ ምህረት ነው እንግዲህ ዛሬ እዚህ የተገናኘ ነውና ስለሳቸው የበለጠ ለመወያየት ለመነጋገር መጀመሪያ መቼስ ከአቶ ኢሳያስ ልጀምር ላለውኝ ከባለቤታቸው እና መቼ ተዋወቃችሁ? እንደው ለአድማጭ ተመልካቾቻችን ባጭሩ ቢያስተዋውቁ። ትውውቁ የቤተሰብ ጉዳይ ነው ማለት በስጋ ቤተሰብ እህት ያላት ብዙ አይንራቃቅም። ከአንድ መንደር አንድ ቤተሰብ ነን እዛ ማለት ነው።
ስለዚህ ዛሬ አልሞስት አሁን ወደ 45 አመታችን ሊሆን ነው ከተጋባን። ስለዚህ ብዙ አመት ነው ጥሩ ጊዜ ጥሩ ህይወት አሳልፈናል። እነዚህ ሁሉ አፍርተናል። ሁሉም ዲስፕሊንድ የሆኑ በጣም ሃይ ኳሊፋይድ የሆኑ ናቸው። አምስቱ በትምህርታቸው ጥሩ ደረጃ ላይ ደረሱ ናቸው። ኳሊፋይድ ናቸው በትምህርታቸው ጥሩ ደረጃ ላይ ደረሱ ናቸው። በትምህርታቸው ከፍተኛ ደረጃ ደረሱ ናቸው። በጣም ዲስፕሊንድ የሆኑ ናቸው። ብዙ ኃላፊነት ነበረው በደንብ አርጋ ነው ያሰከኔ በላይ እሷ አንዳንድ ችግሮች የት ነበረ ማለት በእንትን ፖለቲካ ጉዳይ ምናምን ግን በደንብ ስለተማሩ እሷ ብዙ ኃላፊነት ወስዳ ነው ያሳደገቻቸው። ስለዚህ እጅ ትልቅ ኃላፊነት ነበራት። እግዚአብሔር ይመስገን ግን ጨርሳ እንግዲህ ወደ እግዚአብሔር ቤት ሄደዋል። ያላሰብነው ነው ነገር ነው ያጋጠመን። ግን እግዚአብሔር ኃይል ስለሆነ ምንም እናደርገው ነገር የለም። ዝግጅታችን ለሐዘን አልነበረም፣ ዝግጅታችን ለሰርግ ነበር። ያ የሷታናሽ ሰርግ ነበረ። ተዘጋጅተን ጨርሰዋለች ሁሉ ምራት ሁሉም ጨርሰዋለች። እዛ ያ 3 ቀን ሲቀረው 4 ቀን ሲቀረው ነው ይሄው ነበር እንትን ወረደብን። ስለዚህ በጣም እንዳሰብነው አልሆነም። ግን ይሄ የእግዚአብሔር ፈቃድ ነው። ምንም እንግዲህ እሷን ወደ መንግስተ ሰማያት እንድትገባና ለእኛም ደግሞ ለልጆቿም ለእኛም ጽናት እንዲሰጠን ነው ምንመኘው ምንለምነው ማለት ነው። አቶ ኢሳያስ እጅጉን አድርጌ ነው የማመሰግነውት። አው የና የናት የባለቤቱ ታሪክ የወይዘሮ ምህረት ታሪክ በአብዛኛው በሀገረ ስብከቱ መመናን ዘንድ የታወቀ ነውና እሱ ለሱ የበለጠ እያወራን እንሄዳለን። አይ ቲንክ ታላቅ ነው መጀመር ያለብን ይመስለኛልና ከዛ በመቀጠል እስቲ አባቶሽም አቶ ኢሳያስም ሲናገሩ ልጆቼ በሞላ በትምርትም ጥሩ ደረጃ ላይ ደርሰዋል ብለዋልና እንደው ስለ ትምርትሽም ስለ ዝግጅትሽም ስለ ህይወትሽም ስለ እናትሽም ደሞ በተለይ ደሞ የመንፈሳዊ ህይወታቸውን ከመቁጠሪያ ጸሎት ጋር ያላችሁን ቁርኝነት ምን ያነሳሽ ደስ ያለሽን እስቲ ለአድማጭ ተመርካቾቻችን እንድታጫውችልን ነበር። ያ እድሉ ስለሰጣችሁ ይሄድ በጣም ለእናቴ ተነግሮ አያልቅም። ያው ያረገችውን ለኛ ብቻ አይደለም ለሁሉ ሰው ልዩ ነች። በቃ ለእንዴት አርጋ እንዳሳደገች ለብቻ ኦልሞስት አባቴ እንዳለው ብዙ አመቱን ከሷ ጋር ያሳለፍ ነው እና በቃ እሷ ለትምርት ያላት ጉጉት ለትምርት ያላት እንትን በቃ እንድንማር ነው መጀመሪያ እድሉን የሰጠችን። እሷ እንትንም ሳይኖራት በቃ በደንብ አስተምራናለች። በደንብ የሚደረሰው ሁሉ ለትምርት ሁሉ ነገር አርጋ ነው እንትን ያሳደገችን ሁላችንን። በሌላ በጸሎቷ ሁሉ ነገር ያው ወይዘሮ ምህረት ለማ ማማ ስለምንላት ማማ ነው አለመድንም ምህረት ብለናት አናቅም። ማሚ ወይ ማማ በጣም በቃ ልዩ ለኔ ሬጃ በቃ እንትን የለኝም እኔ ቃል የለኝም። በጸሎት ሁሉ ነገሯ ጸሎት ላይ ተመርኩዞ ነው እንትን ያመለው ሁሉ ነገር። አሁን ቢቸግር ሁሉ ነገር እንደዚህ ነው ብትላት የቅዳሴ አስተዋጽኦ ያለው እንት ነግራናለች። እንደዚህ ያረገ ምንም ቢቸግረን እንኳን በጸሎት ነው የሚፈታው። ሁሌ እዚህ ቤት ጸሎት ሳይደረግ አይበላም። ጸሎት ሳይደረግ እንት ሁሌ በስማም ተመስገን አመስጋኝ እንደሱ አልነበረም። ሁሉ ልብስ ሰው በፍቅር ያዘች ፍቅርን አስተምራናለች። እውነት ከሰው ጋር ያላት ትንሽ ትልቅ ሳትል ሃይማኖት ሳትለይ ሁሉንም እየሄደች የምትጠይቅ ጠያቂ ከሰው በላይ ለራሷ ምንም እንትንም አረቴ ራስሽን እንትን አድርጊያልናት ለራሷ ሳትሆን ለሰው የምትሆን ሰው ነች የነበረችውና በቃ የናቴ እንዲ ነው። ያው በሷም እኛ ታይዘን ሃይማኖታችንንም ያው አጥብቀን ይዘናል። በቁጸሪያ ሁሌ ከእጇ እንኳን ሳይለይ ነው እውነት ታማም መቁጸሪያ እጇ ላይ እያለ ጸልዩ ነበር ሁሌ። አንድ ቀን ከቤተክርስቲያን ቀርታ አታውቅም። እንደ ታማ ነው የቀረችው እንጂ በህይወቱ አንድ ቀን ሳትጎል ጧት ጧት እየሄደች ከቅዳሴ በኋላ እንኳን መቁጸሪያ ያስደረገች ነው እናቴ እስከዛሬ እንትን ያለችው። በቃ አልሆነም ያታመመች እንትን ስትል ያው ይሄ ነው በህይወታችን ላይ ያለው ትልቅ ነገር። ለኛ ፍቅር አስተምራናለች እውነት የእግዚአብሔርን ፍቅር በሷን ያየሁት እኔ። በቃ ሁሉ ነገር ምንም ነገር ቢቸግረ አንድ ቀን አመመኝ አንድ ቀን ጎደለኝ ሳትል አመስጋኝ እንደሷ የሚያመሰግን አንድ ቀን ጎደለ ሳትል ምንም ነገር ሰምቻት አላውቅም። ማማ እንዲኮብት አይ እንዲኮ ቢሆን ነው ብላ የሰውን ክፋት የሰውን አንድ ነገር ክፉነት ተናግራ አታውቅም።
እንዲንዲኮ ቢሆን ብላ ነው እንት ምታረግ በመልካም ሁሉ ነው ማለት የሚፈልጉት ሁሉ ነገር ስተት ሁሉ ነው ስተት ምንም ነገር የሶስተኛ መልካም ነገር ነው የሚያዩት መልካም ሁሉ ነገር መልካም ሁሉ ነው የሚታየው ሰው ነገር አንድ ነገር እንትናት ትንሽ ትልቅ ሰዓት ነው ማለት እነት በቃ በጣም ነው የሷንትን ሪጃሊ አሁን ትስሎን ይከብዳል እንጂ በእናገር እኔ ከኔ በላይ ብዙ ሰው ያቃታል እነቴን ነው በቤተክርስቲያንም በምንም እነት ነው ብዙ ሰው ያቃቻው እንዳልሹ ደግሞ በተለይ አመስጋኝ የሚለው ነገር በስም አመስጋኝ በተለይ ለዚህ ዘመን በጣም የሚያስፈልግ ነገር ነው እና ትልቅ ነገር ነው ሁሉ ተመስገን ነው እንዴ ለአንድ ነገር ምንም ነገር ይሁን ለበጎ ነው በቃ ምንም ነገር ይደረስ ለበጎ እኮ ነው እንዲሆኑ ነው ለበጎና ተመስገን ማመስገን እቺ መቼ ማረሳትም እኔ ምንም ነገር ወ እኔ ያ 15 አመት እዚህ ኦልሞስት ወደ 14 አመት አልነበርኩ ውጪ ነው የምኖረው እኔ ግን ቢሆንም አንድ ቀን ስልክ ደውዬ ማማ እንዲ ኢንተርቪው የሥራ ቢኖር የትምህርት እንደዚህ ፈተና አለ ቅዳሴ ነው የምታስቀድስልኝ ቅዳሴ በቅዳሴ ነው ሁሉ ደግረሻቸው ማለት ነው ከተ በቅዳሴ ያስቀድሳለሁ ይሁን ነገር ምንም ነገር ይደረስብኝ ማማ እንዲ እንደ ነገ እኮ ኢንተርቪው አለኝ በላት በቃ ቅዳሴ ነው የሚደረገው የቅዳሴ እንትን ይደረጋል የሥራ የልጅ ኢንተርቪው ተብሎ ይጻፍላል ሁሌ ቅዳሴ አለ ሁሌ በቃ ሁሌ ቅዳሴ የማማ እንዲ እንዲኮ ገጠመኝ ቅዳሴ የቅዳሴ የሷ እምነቷ እኔ እውነት ምን ይሄን ያህል ስለዚህ መቁጠሪያ ብቻ አይደለም ያው የሰማሁት የነበረው በመቁጠሪያ ጸሎታቸው በጣም ብዙ ሰው ነው ሰከረላቸው አንቺ ደግሞ አሁን ስትነግሪኝ ደግሞ ቅዳሴ ደግሞ ጨመርሽበት ቅዳሴ ለሁሉ በቃ ለሁሉ ነገር በላ ቅዳሴ ነው እኛ በርዝዳያችን በጣም በሚገርም ሁኔታ እኔ አሁን የ16 ላይ ተወለድኩት16 16 አመት ኳይ በየአመት ኳይ አይደለም በየወሩ በየወሩ የያንዳ ያንስታችሁ ያንስታችሁ ቅዳሴ ይደረጋል ቅዳሴ አለ ሁሌ አለ እስቲ በኋላ መጣበታለን ይሄ ቅዳሴ ህይወታችሁ ይሄ ጸሎታችሁ በእናንተ ላይ ምን አመጣ የሚለው በኋላ ምንም ታጫውቺኛል ወደ ህይወቶችሽ ምክንያትም ይሄዳልብኝ እሺ ወደ ዶክተር ነያት እንመጣለንና ዶክተር ነያት እስቲ ስለናትሽ አንድ ነገር ብትይኝ ጥሩ ወይዘሮ ምህረት ማለት ለኔ ይርቅብኛል ማለት ስሟን ማማ ስለምንላት ማማ ማህሪቴ መቁርቲ እንደዚህ ያለን ነው መንጠራት ያው በቆለማመጥ ነው ከማማ ጋር ምንም እንትን የለውም እና ያው መታቆት እንትን እንዳላት ሁሉ ማለት በቃ የፍቅር ሰው ነች ተግባቢ ለሁሉ ሰው መታሰብ ማለት ራሷን ምንም ነገር እስከታ ራሷን አጣቀም ሁሌ ራሷን አታስቀድም በምንም ነገርና አንዳንዴ እንዲያውም እየቀለድኩ ለምንድነው ምህረት እንደዚህ መተጣያት እናምላታለሁ መስተዋት ጋር ይያረኩኝ ማለት በጣም ራሷን እንትን አትልም በምንም ነገር ራሷን አታስቀድም ቤተክርስቲያን ሌሎች ሰዎችን ቤተሰቦን ብቻ ሳይሆን ማለት ነው መታስቀድመው እንደሰው እንደዛ ነበረች እንደ ግለሰብ እንደ አንድ ልጅ ደሞ ለኔ በጣም የልብ ጓደኛዬ ነበረች በጣም ማለት እንደዚህ እናትና ልጅ አይደለም ትሉ ቅርብ ነበር እንዴት ነው ምንም እንደብቃት ምንደብቃት ነገር ማን ነበርም በጣም ነው በጣም እንትን ነበርን ይሄ መቀራረቡ ነበር በጣም ምንም ማለት ጓደኞች የራሱ የሚስቁት ነገር አለ ማለት ብዙ ነገር ሁሉ ነገር ነው መነግራት ሼር ማለት ምንም ምስጢር የለም በሁለታችሁ መካከለ ምንም እና ብዙ ሁሉ ነገር ነው የምትሸከምልህ ሼር የምታረጋት ማለት ብዙ ሰው ከእናቱ ጋር የማይደፍረው ወሬ ከእናቴ ጋር እናወራለሁ መደብቃትም ነገር አልነበረም ብዙ ነገርን ቀርጸዋለች እናቴ በተለይ ግን በህይወቷ ማለት ህይወቷን እየሰጠችን እንዳለው ፋዘር ብዙ ጊዜ አልነበረም ከኛ ጋርና እሷ ነች የነበረችው ብዙ ጊዜና ብዙ ነገርን ቀርጸዋለች እንደ ሰው ማንነቴን ሁላ ማለት እሷ ስትኖር ይሄ እግዚአብሔርን መፍራት የሚለውን ነገር መውደድ የሚለውን ማቆብ እሷ ነው ማለት በቃ ለሰው ታይታ ሳይሆን እግዚአብሔርን የምርዋን የምትፈራ ሰው ነች የነበረችው የምር ትፈራዋለችና ስለምትፈራው እኔ ያንን እየተማርኩኝ መጽሐፍ ቅዱስን ሞር ሰርች እንዳረግ ያረገችኝ እንደወደው ያረገችኝ እግዚአብሔርን ያንን ነገር ስለቀረጸችብኝ የትን ቦታ ስትሄድ ሰው ያየኛል ብለ ሳይሆን የምትኖረው እግዚአብሔር ያየኛል የሚለውን ነገር በውስጤ በጣም ቀርጸዋለች ግልጽነቱ ይሄ አብሮ መቃለዱ ማለት በእድሜ የነበረን ዲፍረንስ ቢኖር እንኳን ማለት ነው እንደ ኩያችን ልክ እንደ ባህሪያችን አምስታችንን ባህሪያችን ይለያያል
ከትልቁ አስቶ እስከ መጨረሻው ሁላችንም ባህሪያችን ይለያያል ግን እያንዳንዳችን አድሬስ መታረገን ወይ በጣም ነበር የሚገርመኝ ማለት ነው እንደዛ ነው የኖር ነውና በሁሉ ነገር ላይ ትልቅ እንት ነበራት ትልቅ አስተዋጽኦ አላችሁ በእናንተ ህይወት ውስጥ ማለት ነው በተለይ ቀደም ያልሽውን ምስጢር መቸስኛ ለውላጆቻችን ሳይሆን የበለጠ ምንግባባው ከጓደኞቻችን ጋር ነው ምስጢራችን ምንካፈለውና አይ ቲንክ ይሄ ትልቅ የእናት ስጦታ ይመስለኛልና እናትሽ በህይወትሽ ውስጥ ትልቅ ቦታ እንደነበራቸው በደንብ ግልጽ ነው እንግዲህ በኋላ በደንብ ታብራሪልናለሽ ከትምርትሽ ጋር በተያያዘ ይሄ ደግሞ ምስጢር ማካፈል ምን ያህል እንደጠቀመሽ ወደፊት ደግሞ ህይወትሽ ላይ እንዴት ለውሳኔ እንዳዘጋጀሽ እንደዚህ ነገሮችን ደግሞ እየተጫወተን እንሄዳለን አሁን ወደ ኤርሚያስ እንሄዳለን ወደ መጨረሻው ኤርሚያስ ወይዘሮ ምህረት ምንድናቸው ላንተ እናት ናቸው እና ቃልነን ግን እህት እንደገለጸችው ላንተስ ማማ ገና በመጀመሪያም ከሁላ ገና ከስትነሳ የሷን ላይፍ ብቻ አይተ ወደ እግዚአብሔር መጣራትን ታያል ማቲ በቃ ወደሱ መሄድ እንዳለበት ታያል ገና ከመጀመሪያ ስትነሳም እንዴት ነው ለተልካውን ሁላ ብዙ ጊዜ እኔና እሷ ጧት ላይ ስንነሳ ብዙ ጊዜ እንገናኛለን ጧት ለመነሳት ስንሞክር 11 ሰዓት ላይ ምናምን ስንነሳ ብዙ ጊዜ እንገናኛለን ልክ ሻወር ውስጥ ስትወጣ መጀመሪያ መታያቸው ጽሁፎች የስቲሙ የመስተዋቶቹ ላይ ስቲም ይፈጥር የለልክ ሻወር ኮሰርክ በኋላ የሚፈጥሩ ስቲሙ ኦኬ እነሱ ላይ ኢየሱስ ማርያም ዮሴፍ ብላ መስቀል አድርጋ ስትወጣ ታያታለ ገና የመጀመሪያ ጸሎቷ መጀመሪያ ስትጀምር ታያታለ ተደብቅልክ አሳት ላይ ልክ በመብራት በርቱም ስታያት ምናምን ነገር ሰውን ላለመብረሽ ስታያት መጽሐፍ ቅዱስ እያነበብሽ ታገኛታል መጀመሪያ ግን ላይ ማለት ነው ጧት ላይ ስትገናኝ ከዛም ልክ ሻወር ውስጥ ደግሞ ስትወጣ ልክ ሳንተ ስትገባ ደግሞ ምን ታያለ ጸሎቶቹን እንደ ተጸልዩት እንደምታያት በቀበስ ኢየሱስ ማርያም ዮሴፍ ብላ መስቀል አርጋ በጣታቸው ሁሌ ስቲሙ ላይ ልክ እንደ ልክ አሁን ጻን ልጆች ልክ በረዶ ላይ ምናምን ሲጃጃሉ እንደሚያረጉት ልክ እንደዛ እሷ ደግሞ ኢየሱስ ማርያም ዮሴፍ ብላ በስማም ብላ ትሄዳለች ሁሌ ሁሌ ነው አንድ ቀን ሚሳርጊው አላቀ መስቀል ተደርጎ ተወጣለች ልክ ያ ነገር ስለዚህ ገና የፈለገ አናድ ጊዜ ማንንም ሰው እኮ ሁሉ ነገር ላይ ደስተኛ ሊሆን አይችልም ግን ያ ሁሉ መጀመሪያ ግን ቅድሚያ መስጠታ ከፊት ለፊቷም ይጣብቅ አስራም ቢኖር ፈተናም ቢኖር ምንም ቢኖር መጀመሪያ መንገዱን ለማንም ሰጣ ለእግዚአብሔር ምሰጣ መጀመሪያ እና ቀደም ትላለች እግዚአብሔር ቀደም ትላለች በቃ ጸልያ መጸለያ ከጸለየች ምን ባለሽ ከናም በኋላ ከዚህ በኋላ በሱ እጅ ነኝ ያለሁት እምትለው ከዛም ሰጣው በቃ ሁሉም ነገር ከዛም በሱ እጅ ብላ ሰጣው ነው የምትሄደው ምንም ነገር ላይ እንዲህ ምደብቃት ምንም ነገር አይን በቃ ታያዋለ ራስ ላይፏን ብቻ አንተ ሳታያት ራስ ሳ ይሄ ምንድን ነው ያነበብሽው ራሱ ልትላት አትችልም ገባልክ ላይፏን ስታየው ምን ስታየው ምናምን ነገር እኔ ያለዘውም ያናገርኳቸው ራሷን ካን ራሱ ምስክር ሲሰጡ አባ ተክላ የሚባሉ ምስክር ሲሰጡ ያሉን ነገር እናታቹ እንደ መንክስ ይሆናል ያሳደገቻችሁ በቃ መንክስ ይሄ የላይፍን በቃ እሱን ላይፍ ነው ማረጣችሁ በቃ ብትወልደንም እሱን ላይ እግዚአብሔርን አገልጋይ ሆነ ማማገልገል ነው የነበረው ፍላጎቷ እንደዛም ሆነ ጫረሰችሁ ድሚያን ጀም በዛን ብዙ ነገሮች አሉ። ስለዚህ እናንተ ስለ መጽሐፍ ቅዱስ ተሰብካችሁ ተነግሯችሁ አንብቡ የተባላችሁ ሳይሆን ከጧ ጀምራችሁ እየተገናኛችሁ ሰው ይራመዱታል ማለት በቃ ልክ አሁን ለምሳሌ የሷን ስቴፕ ትከተላለህ አንድ ጊዜ ሰው ራስ መንገር አይጠበቅበትም ልክ ህፃን ልጅ ገና ህፃን ይያለን አንይ ትዝ ይለኛል ራሱ ቤተክርስቲያን ልክ ስትገባ ለዞም ካንተ ጋር ማውራት ስናወራ አይተና ልክ ምትቆምበት ቦታ አለ እንዴ ህፃን ይዛት ገባና ግዝ እየተነበበ የቱጋን ላታ መጽሐፍ ቅዱስ ሰጠነና የቱጋን እንዳለ ታሳየነና እዚ ጋር ያለው አንብቡት ትላል ከዛም ከካህናት ከከዲያ ከህዝቡ ሲባል ልክ ከዛ ታስጀምራናል ከዛም ልክ ሚስ እናረጋዋለን ከእንደገና ተመጣና እዚ ጋር ያለው ቶሎ በሉ አንብቡት ትላለች እንደዛ ያረጋች የግዕዙን ቅዳሴ ራሱ በተቻላት መጠን እንደ አብረን እንድንል ታረግ ነበር ካሁን እዚ ጋር ያለነው ልክ ከዛም ትገልጥና እንደዚህ አንብቡት ትላናለች ከህፃነቷ እንደዚህ ዛን ገብታ ማለት ነው ትዝ ይለኛል ራሱ እንደዛ ያረጋች ነበር ወደ መጽሐፍ ቅዱስ እንድንገባ ያረጋች መጽሐፍ ቅዱስ ምን እንደሆነ ያስተማረች ቅዳሴ ሰዓት መቅዳሴ ሰዓት ቅዳሴ ምን እንዳታረጉ ነው ሁሌ መልክቷ ከዛ ወል ቅዳሴ ካለቀ በኋላ ሞግጣሪያ የምትጀምረው ማማ በምንም ታምር ቅዳሴ እየተደረገም ራስ ሞግጣሪያ አታረግም ትይዟለች እንጂ ቅዳሴ በጣም ትልቅ ቅዳሴ ከዛ በላይ ጸሎት የለም ነው የምትለን ልክ ተላቀት እንደነገርሽ ሊሆን ነገር ሲሆን ለዛ ነው የምትለው ቅዳሴ ያለ ነው የምትለን ቅዳሴ ለእናንተ የሚሰጣችሁ ቅዳሴ ነው የምትላል ለበቅዳሴ መልክ ሁሉም ነገር አርጋለኝ ብሶ ሲያወራ ሰምቻለሁኝና የሙክጦሪያው ንጉሶ የሚያወራውና አሁንህትም ቅድም ስትናገር ነበር አንተም ደከምከው ቅዳሴ ቅዳሴ ማለት የጸሎቶች ሁሉ የበላይ የሆነ ነገር ነውና ለሱ ያላችሁንም ፍቅር ዛሬ ተምረንበታልና በጣም ደስ የሚል ነገር ነው እንግዲህ ወዘሮ ምረት ልጆች እንግዲህ ስለናታችሁ በጣም ጥሩ ነገር ነው የነገራችሁን ያለውና በጣም የሚደንቅ
መንፈሳዊነት ነውና አሁን እስቲ ወደ እህቶቻቸው እንዳለንና እስቲ ከርሶል ከተላቅ ማለት ነው የሚጀምረው የምህረት ኦፍ ኮርስ ትግርኛ ማርኛ ስንስን ስንስ ነው ቅርታ አድርጉልኝ የህቴ ምህረት እኔ ተላቅ ተላቀኔ በጣም ብዙ ነገር አለ ምህረት ተነግሮ የማይ በዚህ ጊዜ እዚህ የማይጨርስ በትንሽ ዋሳለች እኔ ሲያያት ምህረት እግዚአብሔር የጠራት ሰው ሆናት የነበረች ነው የምታይ የምትሰማኝ ሁሉም ነገር በትንንሾችን ሆነን ስንበላ እናታችን በላይ ሆና እንጀራ በማዕድ ሆነን ተቀርበን ስንበላ እኛ ዝም ብለን ልጆች ስንበላ እሷ ግን እናቴ ነይቢ ነይቢ ብላ ለእናትያ ለእናቷ ምግብ ተጎርሳለች ነበረች እሷ ብቻ ነው የምታጎርሳት ነበር ከእናንተ መካከል ማለት ነው ከማን ወጣ የተለየ ፍቅር እንደነበራት ከእናት ከሌት ያለ ፍቅር በእሷ ያደር ፍቅር አለ ይሄ ነው አሁን ሲያስበው ሳለ ህይወቷ በሙሉ ምህረት የእግዚአብሔር የተጠራች ሰው ናት እግዚአብሔር ለድንግልና የጠራች ሰው እንደነበረች ሆነ ነው የሚሰማኝ ለምህረት እንጂ አግብታ ልጆችን ትወልድ አይደለም እኔ ሲያያት ሰው ነበርኩ የጸሎት አደራርጓ በምኖት ታይት ሊው የሆነት ፍጥረት ነበረች እንዲያው ለድንግልና ተብሎ እንትን ቅድስት ማርያም ግብታ ነበረች ለትምህርት ለድንግልና ልትሆን እና ግን እግዚአብሔር ኢየሱስ ፍቃድ ነው በድንግልና ሆና ልታገለግሉ ትችላለች ቃል ኪዳን አርጋውን ልታገለግሉ ስለምትችላለች እንዲያው የበለጠ ትምህርት በቃል ኪዳን አክብራ እንዴት ያሉ ልጆች የተወለዱ እና የአምስት ልጆች ወልዳለች እና ምህረት ምንም እንኳ ልጆች ትዳር ይኖራት እንጂ more than 50% ይሆን ይላል ወይ more than 50% ግዚያው የምታሳልፈው ይነበረት በጸሎትና ለቤተክርስቲያን መገልገል ነበር በጣም ነው ጸሎት የምትወድ በጣም ደግሞ ለቤተክርስቲያን መገልገል የምትፈልግ እዚህ ብቻ ሳይሆን በጀመሪያ እዚህ ከመጣሁበት በአባ ገረ ማርያም ሳሉ ስታስታወቀኝ ይጃኝ ሄደች አንድ ቀን ብዙ አመት ይሆናል ከ25 አመት በላይ ይሆናል እና ይህችን እህቴና ተላ እህቴ ከአስመራ የመጣች ምናምን ብላት ትነግራቸው እንዲያው ከ30 አመት በላይ ይሆናል አባ ገረ ማርያም ሳሉ አባ ገረ ማርያም የነበሩት እህትሽ ናት ይህችን አዎ ይህችን እህትሽ በጣም ጻድቅ ናት አሉኝ ግን ታበዛዋለች አባ ገረ ማርያም በጣም ጻድቅ ናት ግን ታበዛዋለች በጣም ታበዛዋለች እንጂ ቅድስት ናት የምክትል ቆመስ ናት የዚህ የልደታ ማርያም ማለት ነው በቃሉኝ እስከ እንዴት አለች አገልጋይ እንደነበረች በብዙ አባ ገረ ማርያም ገልጦልኛል እንዴት አለች አገልጋይ መሆኗ ምክትል ቆመስ ናት ግን ታበዛዋለች ጻድቅ ናት ደሞ ስለዚህ ምህረት ለእግዚአብሔር ያገለገለች እግዚአብሔር የምትወድ ከሰውነቷ እኛ እንደ እህቷ እኔ አንቺ ምህረት በደንብ ለምንድን ነው አለባበስሽ እንደ ሞደርን ሆነሽ የማትሄድ ምን ጎደለሽ ልብስሽን ምናምን ይሄ ሜክአፕ ምን እንደ ሴቶች አንድ ቀን ሊፕስቲክ ምናምን ያደርጋ አይቻት አላውቅም ይህ ምንድን ነው በዓለም ሆና ትዳሯ እየሰራች እግዚአብሔር መገልገል የሰማያዊ ሐሳብ እንጂ የምድራዊ ሐሳብ እንዳልነበረት ንብደም ደም አውቃት በተለይም አሁን በዚህ ጊዜ ሲያያት ለምህረት በተክርስቲያኑ በስብከት ሲገለጠላት ያደረገችው ነገሮች ለኔም ብዙ ነገሮች ህይወቴ እንደሷ እንዳልሆነ ተማርኩ በጣም ብዙ ነገሮች ስለዚህ ምህረት መገልገሏ በዚህ ብቻ ሳይሆን አስመራ እየሄደች እኔ ማቃቸው እዚህ አስመራ ብዙ አመስል ነበርኩ ብዙ የማቃቸው ጓደኞች አሉ እዚያ እና እዚያ በተክርስቲያን አሁን ስትሄድ ጓደኞች የሚያውቋት አሉ ይሄ ጓደኞች ለሷ እህቴ መሆኗ እና ይሄ ዲቫይን መርሲ የሚባለው ለጸሎት በእውነቱ ነው የሚላችሁ ከእንግሊዘኛ ልጇን የገለበጠችው ከእንግሊዘኛ ወደ አማርኛ እሷ ከአማርኛ ወደ ትግርኛ ለውጣ አስመራ ጀመረችው ይሄ ጸሎት ዲቫይን መርሲ መልኮታዊ ምህረት የሚለው ጸሎት እሷ ነው አስመራ ያስጀመረችው በካቴድራል ዘውዴ ስብሐት የምትባላለች አትመድን እህትሽ እኮ ሌላ ነገር አት የመልኮታዊ ምህረት እኮ አቋቋመችልኝ ብላ የነገረችን እሷ ናት እና ሌላው ሹም አሉ እንደሱ የሚሉት እና በሄደችበት በተክርስቲያን አስመራ አሁን በሄደችበት ጊዜ በሙሉ ትደርሰዋችኋለች በሙሉ ደግሞ
ጸሎት ከቀዳሴ በኋላ እንደዚህ ለምታርጎ የነበረች እሱም እዚያ ታደርጋለች እና በጣም የምጎርማት እንዴው ከእንግሊዝ ሀገር ሳይቆሩ የሄዱት እዚያ ረፍት የሄዱት አገኘዋትና ድምጿን ዲኔ ድምጽና ሁላችን ኦቶማይሞች አንድ ነው ድምጻችን ሁላችን አንድ ድምጽ ነው ያለን እና ስትጸልይሳለች እንደኔ ሆና ተሰማች እቺ ምድህናት ምድን አልሆነችም በኋላ ሄዳ አንቺ ምንሽ አንቺ ምድን እህት ነሽ አለቻት አዎ ወይ ልክ ሷት መስላል ድምጻችሁ ደሞ አንድ ይመስላል ብላ ከሷ ተዋወቀቻት እዚያ ከእንግሊዝ ሀገር ይሄዱ እንዶ አንድ ሁለት የሚሆኑ እንደሳለኝ እና በጣም ነው የጸሎት አደረጋና የምትመራን የነበረች እንደ አይተናናቆም ብሎ በመድነቅ የነገሩኝ ምናሉ እንደምስክር ሆነ የነገሩኝና የመረት ነገር እንጃ ተነግሮ አይልቅምና በተለይም በቅዳሴ ያላት ስሜት በእውነት ነው የምላችሁ እንደ መረት ያለ አለ ቢያላስ ምን ያ በተለይም ጸሎት በቅዳሴ በልጆቿ በእድሚያቸው ለሁቶቿ ብቻ ሳይሆን የሞቱ የምታስተውስ መረት የሞቱ ለባታና ያባቴና እናቴ የወንድሞቼን የሞቱ በየወሩ ነው የምታርጋላችሁ ሳትቋረጥ ሁሉን ጊዜ ስለሞቱ ደሞ እንዲያው አስተዋሽ የሌላቸው የሞቱ ሳትቀር ታደርጋለች ያውቃታለሁ እና እንደ ምህረት ያለ በቅዳሴና በሞቱት ቅዳሴና በጸሎት እንደዚህ ለሰላም ብሏ ለፕሬዚደንቱ ምናምን ጸሎት ብላ ለካህናቶቹ የተነገረች የምትጸልይናት የሚገርመኝ ደግሞ አሁን በተለይ ከሞተቹ አሁን አስመራ ስንደውል የቅዳሴ ምናምን እዚያ እንዲያርጉላት ብለን የወንድማችን ልጅ አለ እዚያ ስንነግሮ ገንዘብ ለቤተክርስቲያን እንድትሰጥልን ስንለው አይደለም ሁሉም ሷ አስመራ ሆኖ ሁሉ ጨርሷል ይችላል ሁሉ ከፍላ ቅዳሴዋ ምናምንዋ የአመቱ ምናምን አዚያ አስመራ ሆና እዚያ ሄዳ እንደሷ አድርግ ጨርሷ የሚከፍል ነገር ያለች ሷ የሷ ነገር አት የሱ የቅዳሴ ነገር የጸሎት የገንዘብ ነገር አታስተውሱ እሷ በሙሉ ከፍላለች ብሎ ነገሩን አሁን ኮሞተች ስንጠይቃቸው ከመሞቷ በፊት እዚያ ሄዳ አስመራ እንደሱ እንዳደረገች ስለዚህ ህይወቷ በእግዚአብሔር ሆኖ ሁሉም ህይወቷ በቃ ሰርታ የሄደችው ፈጽማ የሄደች ልክ እንደ ጌታችን ኢየሱስ ክርስቶስ ስራውን ሰርቶ ተፈጽሟል ብሎ መመስቀል የጨረሰው ምህረትን በዚያ ዓለም ላይ ስራዋ ጨርሳ ነው የሄደችው ምንም የቀረች ነገር የለም እኔ ምገረመኝ ደሞ በሶስት ቀን የሚደረግ የጸሎት እዚህ ሲሰብኩላት አባ ተአምራት ምን አሉ እኔ ካህናት ሆኜ ካህናቶች ሆነን ለእግዚአብሔር እንድናገለግል ህይወታችን የሰጠን እንደ ወይዘሮ ምህረት 1% እንኳ አልሰራንም ብሎ የተናገሩት የሚያስደንቅ ነገር ምስክርነት ሰጥቷል ይሄን ምስክርነት ሰጥቷል 1% እንኳ እንደሷ አልሰራንም አሉ በጣም ተነካሁት እኔ ለካ ምህረት ይሄ በሙሉ ህይወታ አንቺ ምንድነው ሰውነት የማይጠብቅ የምናት ነበር አገልግሎቱ በሙሉ ማለት ለእግዚአብሔር ባሉ እዚያ ቀን የተሰማኝ 1% እንኳን አልሰራንም ህይወታ በሙሉ ልጆቿ በመንፈስ ቅዱስ ነው ያደጉት ማለት ነው ህይወታ በሙሉ አገልጋይ በትክክል እኛ ካህናቶች ስንወጣ እሷ ግን በክርስቲያን ነው የምትቆየው ሲሉት የእግዚአብሔር የነበረ ስሜት አልሞተችም እህቴ እግዚአብሔር እንደሷ ብቻ ለኔ እንደሱ ይስጠኝ ነው ብለው ሌላ አይደለም እንደሷ ያደረገችው የተረፈችን እድሜ እኔ ትልቅ ነው ከሷ በአራት አምስት ዓመት ነው የምትልቀው በሷ ግን እንደሷ ህይወት እንዲያደርግ እግዚአብሔር ያግዘኝ ለኔና ለልጆቿ በሙሉ እንደሱ ነው የሚለውና እግዚአብሔር በዘላለም እንዲያኖራት አምናለሁ ምህረት ከእግዚአብሔር ጋር እንዳለች አምናለሁ አባታችን ሳይቆሩ እንደሱ አሏል ምህረት እዚያ ነው ያለችው ልብስ ጥቁር አትልበሱ አታልቅሱት ምህረት በቃ ቦታ ነው ያዘችው ብሎም አባሱም ተነግሮዋልና በቃ እንደሱ አሉ ሁላችን እንደሱ ይስጠን እግዚአብሔር ተመሰገነ ይሁን ቴንኪው እናቴ ጅጋርጌ ነው ማመሰግነው እውነት ነው ያው እንደሰው ስናስበው ያስለቅሰናል ያሳዝነናል ካጠገባችን በመለየታቸው ግን ቀደም ያሉት ነገር ነው እኛንም የሚገዛን ነገር ምንድነው እሳቸው ለክርስቶስ በመስቀል ላይ
ተጨርሷል ተፈጽሟል ብሎ እንደሄደው ሁሉ ሳቸው ለራሳቸው ሳይሆን ልጆቹን ቅድም የተናገሩት ናቸው አቶ ኢሳያስም ቅድም ብለውታል ሙሉ ለሙሉ ህይወታቸው ለሌላ ሰውና ለቤተክርስቲያን ይኖሩት ለሌላ ሰው ለቤተክርስቲያን ይኖሩትና እውነት ነው እንዳይነሰው ሲለየን በጣም ይስማል እኛም በጣም ነው ልባችን የተነካው ግን እውነት ነው ፈጣሪም ደግሞ ከኛም ይጠብቅብን እንደዚህ አይነት መልካም ስራ እንድንሰራ ነው እስካለን ድረስ በህይወታችንና ስለመስክርነት እጅጉን አርጌ ነው ማመሰግነውትና ወደርሶ ደግሞ መጣለው በእውነት ስለእውነት ከሆነ መነጋገር ምህረት ለምህረት መግለጽ የሚችል ቃላት የለም ምህረት ለብዙ ሰው እንትን የምትሆን ምሳሌ የምትሆን ለብዙ ሰው የብዙ ሰዎች እናት የብዙዎች የታመሙትን ዳር ጠያቂ ለተራቡትን መጋቢ ለታረዙትን አልባሽ ላዘኑትን መታጽናና ምህረት ህይወቷ በልክ በቃ በእግዚአብሔር ቃል እንዳለ እንደ እግዚአብሔር ቃል ሆና ኖራ ያለፈች ለራሷ ሳትሆን ለሰው ኖራ ያለፈች ልጅ ናት ምህረት ማጣት ትልቅ ነገር ነው ለኔ ለምሳሌ ምህረት እህቴ ብቻ አይደለችም እኔ ከመህረት ጋር ከልጅነት የጀምሮ ህይወቴ በሙሉ ማለት ይችላልሁኝ ከአባትና እናቴ ከኖርኩበት በላይ ከመህረት ጋር የኖርኩበት ጊዜ ይበልጣል እና እሷ ለኔ እህቴ ናት እሷ ለኔ ጓደኛዬ ናት እሷ ለኔ እናቴ ናት እሷ ለኔ በቃ ሁሉ ነገሬ ናት መህረት እኔ አንድ ቀን ከመረት ጋር በስልክ መሆነ በእንትን ሳልገናኛት ይያላቀም በጋጣሚ ነገር ካልሆነ በስተቀር እና መረት ለብዙ ሰዎች ምሳሌ ሆና ልክ እንደ ሻማ ያበራች በህይወት ምስክርነቷ ሁሉ ኖራ ይኖረች ሰው ናት መረት ጸሎት ማለት ምንድነው የሚለው ትርጉም ማወቅ የሚቻለው ወይ ደግሞ በጸሎት የሚገኘው ጥቅ ምንድነው ብሎ ሰው ለራሱ ቢጠይቅ በመህረት ህይወት በቃ ማየት ይችላል ማየት ይችላል ምክንያቱም ሁሉ ነገር የፈለከው ጥያቄ አምጣ የፈለከው ችግር በሷ ላይ አምጣ በቃ እግዚአብሔር ማይፈታው ለእግዚአብሔር ለሰው ማይቻለው ለእግዚአብሔር ግን ይቻለዋል የሚለው ቃል ሁሉ ጊዜ ካፏ እንትን አይልም ደግሞ ሁሉ ነገር ደግሞ ለበጎ ነው እግዚአብሔር በዛ መጥፎ ነገር አልፎ ለኛ የሚያስተምረን ነገር አለ ብላ መታመንና በእግዚአብሔር እና በጸሎት ተደግፋ የኖረች ሰው ናት እና ለማንኛውም ነገር መታቀርበው በጸሎት ነው በቅዳሴ ነው ቅዳሴ እኔ አሁን ለምሳሌ የልጆቹ በርዝዴይ ተው የራሷ ከራሷ እንትን የተገኙ ልጆች ብቻ አይደለም ምህረት የለህቶቹ ልጆች ለወንድሞቹ ልጆች እኔ አሁን ለልጆቼ የበርዝዴይ ሁሉ ጊዜ እኔ ማላስተውሰው እሱ አስተውሳ ቅዳሴ ታስቀድሳለች እሱ ብቻ አይደለም አስተውሳም ምታረገው ነገር አላት ምታረገው ማለት በቃ በጣም የፍቅር ሰው ከመሆነ ሰው በልቶ ጠጥቶ ምናምን እሱን ትልቅ ራሱ ይቻለ እሱ በረከት ትልቅ በረከት ያላት ሴት ናትና እሱንም አድርጋ ቤት የድረስ መጣ ምታደርግ ኒንጃ ሰው ናት ምህረት እና ምህረት ባጠቃላይ በምን ልግለጻት እኔ ለምህረት መገልጽባት እንትን የለኝም ቃላት የለኝም ሌላ ደግሞ ምናልባት እናንተ ማታቆቱም ነገር ቢኖር አሁን ለምሳሌ ምህረት ሁሉ ጊዜ ለታመው ቤታቸው ለተኙ ሁሉ ጊዜ ምህረት እኔ ማንንም ለማውቀስ ማንንም ሁሉ መልካም በእግዚአብሔር እንትን ሁሉ መልካም ለማድረግ ብሎ ነው ሰው እንትን የሚያርገው ግን የሷ ደግሞ ይለያል እና አሁን ለምሳሌ ታሞ ቤታቸው የተኙ ሰዎች ቅዱስ ቁርባን ይዛ በመኪናዋ አስተውሳ አባ እዚ ማማገሌ እንደዚህ ታመዋል ባባገሌ እንደዚህ ታመዋል ቅዱስ ቁርባን ያስፈልጋቸዋል ጉብኝት ያስፈልጋቸዋል ብላ በመኪናዋ በራሷ መኪና ይዛ የታመሙትን ሰዎች ሁሉ ምትጠይቅ ምታስተውስ አስተዋሽ የሌላቸው አስተውሳ ራሷ እንትን ምታደርግ ሰው ናት የምረት መቼ እንትን የለውም እውነት ለመናገር አቅምና ብዙ ነገር ምታደርግ ሰው ናት እንደገና ሌላ ሲቀር አሁን ለምሳሌ ቅዱስ ቁርባን ራሱ ለብዙ ቤተክርስቲያኖች እኔ ምስክር ነኝ እና ለብዙ ቤተክርስቲያኖች በራሷ መስዋዕትነት ነው እንትን ነው በረከት ነው ብላ
ቅዱስ ቁርባን እንትን የሚያርጉ ሴሮች ጋር እንትን አድርጋ ለቤተ ክርስቲያኖች ብዙ ቤተ ክርስቲያን ቅዱስ ቁርባን ራሱ ታከፋፍል ነበረ። እኔ ይሄን ነገር ማንንም ሰው ሊያቀውም አይችልም። እኔ ግን አቀዋለሁ ብዙ ሚስጢሬ ስለሆነች እና አሁን የሆነ ነገር እንደዚህ እንደዚህ ሆኗል ስትለው በቃ በረከት ነው። አሁን ለዚች ቤተ ክርስቲያን ይሄንን ያህል ቅዱስ ቁርባን እንትን አድርጊ ትለኛለች። ይሄንን ያህል ቅዱስ ቁርባን አዘግንት እንድዘጋጅ አንቺ ድጋፍ አድርጊ ትለኛለች። እና በብዙ እንትን በቤተ ክርስቲያኖችን ይሁን በሰው ዘንድም ቢሆን በሁሉ ዘንድ ላይ በሁሉ ህዝብ ላይ እንትን አድርጋለች። ደሞ ዋና እንትኗ ቅዳሴ በጣም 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 ነው የምታምነው። የቤተሰብ የማንም ሰው የቤተሰብ ተውትና ግን ለማንም እንደውም አስተዋሽ ለሌላቸው የሞቱ ሰዎች ነፍሳት አሉ ብላ ለሞቱ አስተዋሽ ለሌላቸው ብላ እንኳን ቅዳሴ አስተዋሳ መታስቀድስ ሰው ናት ምህረት። እና የምህረት እንትን እንትን የለውም በጣም ሰፊ ነው ተነግሮ ማልቀም ተነግሮ ስለማይልቅ እንትን ማድረግ አልችልምና ምህረት አሁን ሞክጸሪያ ለምሳሌ በጣም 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 በሰው ልብ ውስጥ እንዲገባ እኔ በሄንም በድፍረት እናገራለሁ። በድፍረት ይቅርታ አርጉልኝ ድፍረት አይሆንብኝ ግን ለሞክጸሪ የሰው ሞክጸሪያ በቤተ ክርስቲያኑ የሚደረገው እንኳን ሞክጸሪያ ይሄ ሁሉ እንትን ያደረገችው እሷ ይሄ የሷ እንትን ነው የሷ ትልቅ አስተዋጽኦ ነው። ትልቅ አስተዋጽኦ በቃ በመንገድ ስትሄድ አሁን ለምሳሌ መኪና አላት ከመኪና ከመሄድ በእግሯ ነው ለምን መቁጸሪያ ያረገች እንድትሄድ ጊዜ እንዲኖራት ብላ በእግሯ ነው የምትሄደው። መቁጸሪያ ከእጇ አይለይም ሁሉ ጊዜ መቁጸሪያ የትም ሄዳ የትም ያረገች መቁጸሪያ ያረገች ነው የምትሄደው። እና ለብዙ ሰዎች የመቁጸሪያ ጥቅም የመቁጸሪያ የሚገኘው ትሩፋት ያስተማረች ጀግና ጀግና ያልተነገረላት ጀግና ሴት ናት። የመቁጠሪያ ጀግና እንበላቸው ጀግና የመቁጠሪያ ጀግና ናት ምህረት። በቃ አሁን እንቅድም እህቴም እንደጠቀሰችው ይሄ ዲቫይን መርሲ እንትንም ሁሉም አዲስ አበባም ሳይቀር ያስገባችው እሷ ናት። ይሄንንም መታወቅ አለበት። ከእንግሊዝኛ ልጇ ዶክተር ኒያት ትራንስሌት አድርግልኝ ወደ አማርኛ ብላ በአማርኛ እንትን አድርጋ እንትን ያደረገችው በየቤተክርስቲያኑ እንትን እንዲደረግ ያደረገችው እና ሰዓቱ 9 ሰዓት ደግሞ የዲቫይን መርሲ እንትን መሆኖቹ ለብዙዎች ሰዎች ያስተማረች እና ይህንን ጸሎት እንዲደረግ እንትን ያደረገችው እሷ ናት። አስመራም ሳይቀር እህቴም ጠቅሰዋለች፣ ግን በትግርኛም እሱም ትራንስሌት አድርጋ አስመራም ሳይቀር እሱ ነገር እንዲደረግ ያደረገችው ጀግና ናት። በቃ ምህረት በህይወቷ ምን አለ ያልሰራችሁ? ምንድን ነው በቃ እገሌ በዚህ ዓመተ ምህረት ተወልዶ በዚህ ዓመት ሞተ የምትባል ሴት አይደለችም። በዘመኗ እያንዳንዱ ደቂቃ፣ እያንዳንዱ ሰከንድ፣ እያንዳንዱ ማይክሮ ሰከንድ ተጠቅማ ለሰማያዊ ነገር ተጠቅማ ያሳለፈችው ህይወቷን ያሳለፈች ሴት ናት። እና ምህረት እኔ በምን እንደመገልጻት አላቅም። ለሁሉ ቅድም ልጇም ጠቅሰዋለች በሃይማኖት በዘር በምናምን እማትል በቃ ሁሉ ለእሷ ወንድሟ እሷ ሁሉ ልጇ ሁሉ እህቷ ሁሉ ዘመዷ ነው እሷ። እና ራሱ እዚህ ግቢ እንግዲህ ሰፊ እንትን ነው እንጂ እዚህ የምትኖርበት እንትን እንኳን እያንዳንዱ ሰው ስለ ምህረት ቢጠየቅ የየራሱ የሚናገረውና የሚያወራው ነገር አለው ምህረት። እና ምህረት እንጃ የጌታችን ኢየሱስ ክርስቶስ መንገድ ተከትላ የእሱ መስቀል ተሸክማ የእሱ መንገድ ይዛ የኖረች ያለፈች ሰው ናት። እና እግዚአብሔር ደግሞ በሱ ክሷታል፣ በልጆቿ ክሷታል። እግዚአብሔር ይመስገን። በቃ ልጆቿ ትልቅ ደረጃ ክብር ሁሉ ለእግዚአብሔር ይሁን፣ እሱ ይውሰደው፣ ጠቅልሎ እሱ ይውሰደው፣ እግዚአብሔር ይውሰደው። ግን የጸሎቷ ፍሬ በልጆቿ ያየች፣ በቤተሰቦቿ ያየች፣ በምትጸልይላቸው ሰዎች ዙሪያ ሁሉ ያየች ሴት ናት። ማንም ሰው ለምህረት እንዲሆኛለሁ እና ጸልይልኝ የማይል ሰው የለም። ማንም ሰው እንዲህ እንዲህ ችግር አጋጥሞኛልና ምን ላድርግ ብሎ ምህረትን የማትመክረው ወይ ደግሞ ለምህረት ከምህረት ምክር የማይጠይቅ ሰው የለም። ግን እያንዳንዱ ነገር ደግሞ ምንድን ነው የምታደርገው? በቃ እንጸልይ፣ እኔ ደግሞ ቅዳሴ አስቀድሳለሁ ትልና ለእያንዳንዱ ሰው ለነገራት ችግሯ ቅዳሴ ነው የምታስቀድሰው። ቅዳሴ አስቀድሳ ግን ሲሆንላችሁ ግን ንገሩኝ ትላለች። ምክንያቱም እግዚአብሔር ክብሩን የእግዚአብሔር ያደረገው መነገር አለበት ብላ ምስክርነት ሁል ጊዜ ከአፏ
በፍጹም የማይጠፋ ሁሉ ጊዜ በመስክርነት የተሞላች ህይወቷ ኑሯ ሁሉ በመስክርነትና በእግዚአብሔር መንፈስ የተሞላች እህት ናት። እኔ እህቴ መሆኗን ኮራለሁኝ። በጣም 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 ነው መኮራባት እህቴ መሆኗ። ግን መለየቷ በጣም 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 ነው ማዝነው። ለኔ ደግሞ የተለየች ከልጆቿ ቀጥሎ ለኔ እሷ ሁሉ ነገሬ ስለነበረች አዝናለሁኝ። ግን ሁሉ እኛንም ወደ እሷ እንሄዳለን እንጂ ወደ ኋላ እንተናንልምና እግዚአብሔር እርግጠኛ ነኝ በመንግስተ ሰማይ እንደሆነች እንደ ቤቷ አዛ ይዘላልን ቤቷ አዘጋጅታ እንደሄደች እኛ ሌሎቹ የቀረነው ደግሞ የሷ አያ ተከትለን ምን ኖርበት ጸጋና እንትን እግዚአብሔር ይስጠንላለሁኝ። አመሰግናለሁ። አድማጭ ተመልካቾቻችን ከወይዘሮ ምህረት ቤተሰብ ጋራ ያደረግነው ቆይታ በዚህ አላበቃም። ይሄ የመጀመሪያ ክፍል ነው። በሚቀጥለው ሳምንት ሁለተኛው ክፍል ይዘንላችሁ እንገናኛለን። እስከዛው ድረስ መልካም ሳምንት።